እንግዲህ በኔና በመላው ዶክተሮች ስም በጣም ነው ማመሰግነው። በርግጥ ለምርመራ በጎ ፈቃደኛ ነሙን ሶስን ብዙ ነገር አስቤ ነበር። ነገር ግን በስተመጨረሻ ለሀገር የተመረ ባልደርስላት የመድኃኒት መሞከሪያ ሆኜ ቢያንስ አንድ መድኃኒት ልታገኝ ላግዛት ብዬ ነው። ዋው በጣም ደስ ይላል። በነገራችን ላይ ልጆችህም እንደሚኮሩ በርግጠኛ ነኝ። እና ምርምሩ መቼ ነው የምንጀምረው? ቸኮልክ ትንሽ ቸኮልክ። ማለት መድኃኒት የሚሞከርብህ ሰው አትመስልም። አይ ወኔ ሳይጠፋ ልጀምር ብዬ እኮ ነው። ጥሩ እሺ ጥሩ። አታስብ፣ እዚች ላይ ደፈር ብለህ ፈርም እንጂ ለነገሩ ብትፈራም አታመልጥም። ምንድን ነው ይሄ? እንግዲህ ለአንድ ዓመት ራስህን አሳልፈህ እንደምትሰጠኝ የምንዋዋልበት መረጃ ነው። እና ልፈርም? መቼስ እዚህ ድረስ መተፈራው አትለኝም አይደል? አገርም ደግሞ ይታዘባል። ተው። አዎ ሽማግሌ። ኦኬ እዚች ጋር ፈር። በቃ ጨርሳል። ከዚህ በኋላ ለአገርህ መስዋዕትነት የምትከፍልበት ጊዜው ደርሷል። እሺ በቃ እናቴን ተሰናብቼ ልምጣ። በዚህ እድሜ ተሰናብቼ? ኧረ ተው፣ ትልቅ ሰው አይደለህ እንዴ? አንተ ብትዘምትማ በሊሞዚን ከተማዋን ካልዞርኩም ትላለህ። አይ ትጨነቃለች ብዬ እኮ ነው። ስልክ ትደውላለህ፣ ችግር የለውም። አሁን ወደ ክፍል እንሂድ። ተነስ ተከተለኝ። አጅሬው፣ እንግዲህ ስራችንን ልንጀምር ነው። እሺ እንጀምር። ባትልስ ሊቀር ነው? ይሄ ድምፅ መቅጃ ነው። ዛሬ ሐምሌ 7 ቅዳሜ ቀን ነው። የመጀመሪያውን እርጅናን የሚገታ መድኃኒት በሰው ላይ የምንሞክርበት ቀን ነው። ለድምፁ ነው እንዲቀዳ። እንዴ እርጅናን የሚገታ መድኃኒት ነው እንደሚሞከርብኝ? ምንድን ነው ስነ ስርዓት ያዝ እንጂ። ስራ ላይ እኮ ነን። በቃ ካሁን በኋላ ማውራት አይቻልም። እንግዲህ ከዚህ በፊት ባይጥና ባሳማ ላይ የሞከርነውን የእርጅናን መድኃኒት ዛሬ በሰው ላይ ልንሞክረው ነው። ተረጋጋ ተረጋጋ። ገብቷል? አይዞህ አይዞህ እንጃል። አይዞህ ደገፈ በልበት፣ ዝም በልበት። ከዛ ነገሩ ላውራ ብትልስ ወግቻለሁ። ጸጥ ማርጀት ድሮ ቀረ። አንዳንድ ፊልም ተዋናዮች አይተህ አታውቅም? ማረጁ እንደነሱ ነው ማረግ። ዶክተር ውጤቱ እንዴት ነው? አልተሳካም። ወይኔ እድሌ። አታማር። አልተሳካም ስልህ ሙሉ በሙሉ አይደለም፣ የተወሰኑ ፍንጮች አይተናል። ለምሳሌ አንዳንድ አካላቶች ከዚህ በኋላ አያረጁም። ለምሳሌ ምን ነው የማያረጀው? ያው እንግዲህ እንደምታውቀው እርጅና የሚጀምረው ከፊት ነው። ያንተ ፊት ደግሞ ከዚህ በኋላ አያረጅም። ነገር ግን ከእግር ጥፍርህ እስከ አንገት ድረስ ደግሞ ያለው ያረጃል። በተወሰነ ደረጃም አቅም ያንሳሃል። ፊትህ ግን ጽድት እንዳለ ነው የሚቆየው። እና እንኳን ደስ አለ። ምን ጭራሽ ኤሌን ፈጠርክ? አትበሳጭ። ስንት ሰው ፊቱ እየተጨማደደበት አይደል እንዴ ሜካፕ እየተለቀለቀ የሚኖረው? ታዲያ እነሱ ሰውነታቸው የማይጨማደድ መስሎ ነው? ይጨማደዳል፣ አትዘን።
እሺ ጨርሰን አይ እሱ እንኳን ገና እየጀመረን ነው አየህ አሁን ትልቅ ተስፋ አግኝተናል ከዚህ በኋላ ወደፊት ወይኔ እናቴ ዛሬ ሐምሌ 14 ነው በኮድ 8 ላይ ተስፋ ስላየን ወደ ሁለተኛው ሙከራ እናልፋለን እዚህ ማጅራትህ ነው አሁን ሞቃ እሺ ሪላክስ አድርግበት ሪላክስ አድርግበት ሰውነት ለቀቃ ነው ኦኬ መለሳለሁ በጣም ይቅርታ ማይ ባድ በጣም ቆንጆ ጥይት ያያየንብህ ነው እንዴ ይኸውልህ ለምሳሌ ድምጽህን ወደ ልጅነት መመለስ ይችላል የሰው ልጅ ደግሞ ሲያረጅ አንዱ ምልክቱ ዋናው ድምጹ ነው ድምጹ አረጀ ማለት አበቃለት ማለት ነው ስለዚህ አንተ ደግሞ አሁን ፊታ ያረጀ እንደገና ደግሞ ድምጽህ የልጅ ነው ታዲያ ይሄ ትልቅ ተስፋ አይደል እሺ መሰለኝ ደርሳ ገና መሽ ተነካ አስር ወር አለን ቀስ ይያለን በተራ በተራ ያደረግን እንሞክራለን እናሳካዋለን voice transition transformation and illusion በየጆአሉ አረ ዶክተር ምንም አይታየኝም አረው ዶክተር እዚህ ጋር ነው ያለው ትይሰማል? አዎ ይሰማኛል። እስኪ በደንብ ንገረኝ። ምን ተሰማ? ፉጨት? ይገርማል። በጣም ደስ የሚል ጆሮ ነው ያለ። በጣም ይሰማል። እኔ እንደውም ፉጨት ሳይሆን ጩኸት ትላለ ብዬ ነበር። ዶክተር አይኒስ እየታየኝ አይደለም እኮ። አውቃለሁ አውቃለሁ። ግን ሳይድ ኢፌክቱ ነው የሚሆነው ይሄንን ግን በቀጣዩ ነው ምናቀው እንግዲህ በሙቀጣዩ ሙከራ እናረጋግጣለን እና ላላይ ነው ሰማ አይደል እንዴ ሁለቱንም እኮ ማጣት አለ ደሞ ለሀገር የምትሰራው ነገር ነው ፕሊዝ አታበሳጨኝ በጣም ነው የምናደደው ነው እንደዚህ አይነት ነገር እሺ ምን ቀረን ይኸውልህ ገና አሁን ካንገት በላይ ነው የሰራ ነው እሱንም ደሞ 90%ቱን ካይነ ውጪ ሁሉንም ተሳክቷል ኦልሞስት ማለት እንችላለን አሁን የቀረን ነገር ቢኖር ሞተን ማስቀረት መቻል ብቻ ነው። ምን ነው 90%? እንዲያርገን ታኖረን ዘላለም ጭራሽ? ያማል እንዴ? ያማል ዛሬ እንግዲህ ጥር 8 ኮድ 8 አተነዋል ነገር ግን ምርምሩ ተስፋ ሰጪና ሞትን ማስቀረት የሚችል እንደሆነ አምነንበታል አዎ ለትንሽ እኮ ነው ያመለጠኝ ለትንሽ እኮ ነው ያመለጥከኝ አሁን ሌላ ሰው ከየት ነው ማገኘው ጥበቃው ነው እንዴ የሚዘጋው? እሱ ሊያዘው እንዴ? ሙታን ሙታን ሌላ ሰው ልፈልግ እስቲ ጫማው ግን አሪፍ ነች ልውሰዳት እንዴ? ሰላም እንደናችሁ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ ይመቻችሁ